አዲሱ ስርዓት የታለ አዲሱ ስርዓት እኮ መወለዱ ነው መወለዱ ወላጁን ያገለለ ልደት ምን አይነት ልደት ነው መነሻ የሌለው ልደት ምን አይነት ምላት ይኖረዋል ስለ እርገቷ መጽሐፍ ቅዱሳዊ ማስረጃ አለ በደብ የዳዊት መዝሙራት ለክርስቲያኖች ምንድን ናቸው ብለን ጠይቅ ክርስቶስ ምን ብሎ መለሰ ዳዊት ለታቦት የተናገረውን ኤልሳቤጥ ደግሞ ለድንግል ማርያም ስት ደግሞ አቤቱ ወደ ረፍትህ ተነስ አንተና የመቅደስም ታቦት ተነስ ሰማዊ ስም ስያሜ ሊሰጣቸው የሚችሉ ነገሮች ሊኖሩ ይችላሉ ወርቁ ግን ከድንግል ማርያም ውጭ ለማን ሆነ ያው ጥያቄም ተይዞ ነው የሚገባው እንደውም መቤት ርጅኝ የልቤን ጥያቄ እግዚአብሔር እንዲፈጽምልኝ ምልጃሽ ጸሎትሽ አይ አልጋቸውን ከመሬት አንጥፈው ምግባቸውን ከተለያየ ነገር ጽማዩን ከዚህ ከዓለም ጫጫታ ራሳቸውን ጠብቀው የሚያሳልፉ ሰዎች አሉ ያደር ነው ለምሳሌ በጥምቀት ያሉት ስርዓቶች አሁን የመሰለውን ስርዓት ያንያል ነበረው ስርዓት አምልኮ ቅዳሴ የሆንም ስናስብ አሁን ያለው ቅዳሴ ያን ያል አሁን ያለው ስርዓት እነዚህን መንፈሳዊ የመጽሐፍ ቅዱስ መልእክቶች ለመኖር ሲባል ገዳም የተሻለ ስፍራ ነው ከክፉ የጎልማሳነት ምኞት ሽሽ በንጹህም ልብ ጌታን ከሚጠሩ ጋር ጽድቅን እምነትን ፍቅርን ሰላምን አጥብቀ ተከተል ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማሽ ተመልካቾቻችን ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁን የጥያቄዎቻችሁ መልሶች የተሰኘው መራግብራችንን ይዘንላችሁ ካለፈው የቀጠለ ማለት ነው መተናል እንድትከታተሉና አብራችሁን እንድትቆዩ በአክብሮት እንጋብዛለን ሀዋርያት ይህን ጾም የፍልሰታ ጾምን ሲጾሙ አስራ ስድስት ቀን እንደ ጾሙ ተነግሮናል እና ሚስጥር አለው ሰባት ነገር ፍጹም ነው እና አንድ ሱባኤ ሰባት አንድ ሱባኤ ይባላል ሁለት ሱባኤ አስራ አራት ቀን ይሆናል ማለት ነው ስለዚህ አስራተኛው ቀን በተፈጸመ በአስራ አምስተኛው ቀን ያንን ተቀብለዋል ሆኗል ማለት ነው አስራ ስድስተኛው ቀን ቃል ኪዳኗ እርገቷ ሁሉን ነገር ለማየት ችለዋል ያው ግዴታ አስራ ስድስት ቀን ነው ሱባኤ መገባት መጾም ያለበት ማለት ነው አሁን ግዴታ የሚለው ነገር ላይ ስንመጣ አስቸጋሪ ነው ግን ስራቸውንም እየሰሩ ሱባኤውን በልባቸው አልጋቸውን ከመሬት አንጥፈው ምግባቸውን ከተለያየ ነገር ጽማዩን ከዚህ ከዓለም ጫጫታ ራሳቸውን ጠብቀው የሚያሳልፉ ሰዎች አሉ በገዳማት ሄደው በተለያየ ደግሞ በአብያተ ክርስቲያናት አካባቢ በደብር አካባቢ ደግሞ ተጠግተው በመቃር ቤት ሆነው የሚያሳልፉ አሉ ዘግተው የሚያሳልፉ አሉ እንደየአቅሙ እንደሰየው ጉዳይ ነው በአብዛኛው ሱባኤ ሲያዝ ያው ጥያቄም ተይዞ ነው የሚገባው እንደውም ቤት ርጅኝ የልቤን ጥያቄ እግዚአብሔር እንዲፈጽምልኝ ምልጃሽ ጸሎትሽ አይለኝ አንቻም ጸሎትሽ አይለየኝ ብሎ እሷን አይል አድርገው ጥያቄ ይዘው ነው የሚገቡት እና እንደየ 16 ብቻ ነው ማለት አንችልም ግን ስርዓቱ የፍልሰታ ጾመ ፍልሰታ 16 ቀን ነው ሰዎች 16ቱን የሚይዛሉ አንድ ሳምንት ጨምሮ እስከ 2 ንድም የሚቆዩ አሉ አንዱ ሱበይ ደግሞ ጨርሰው ወደ ስራቸው የሚመለሱ አሉ ያው ያናኗል ሁኔታቸው ይወስነዋል መልካም ሌላው ያው ሱባኤ ስንልና ና ጾመ ፍልሰታን ስንጾም መደረግ የሌለባቸው ያለባቸው ሀሳቦች ይኖራሉ በመጀመሪያ ሱባኤ ስንገባ ሰው አብዛኛው ሰው ጥያቄ ይዞ ነው የሚገባው ሌላው ሰው ደግሞ ቢያንስ በረከት ፍለጋ ነው የሚገባው ስለዚህ ከመግባቱ አስቀድሞ ለምን እንደሚገባ ማወቅ አለበት እንዴት እንደሚገባ እስከ መቼ እንደሚቆይ እነዚህ መወሰን አለበት በሱባ ጊዜ መጽናት ያስፈልጋል ይሄ የሱባ ጊዜ መጽናት ብለን ስንል አንድ ሀሳብ አብረን ብናይ ጥሩ ነው ለምሳሌ በዚህ በመክበብ ምዕራፍ አምስት ላይ አንድ ሐሳብ አለ ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ለመስማት መቅረብ ከሰነፎች መስዋይት ይበልጣልና እንደዚሁም እነርሱም ክፉ እንዲያደርጉ አያውቁምና እግዚአብሔር በሰማይ አንተን በምድርነህና በአፍህ አትፍጠን በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል ስለዚህም ቃለ ጥቂት ይሆን ይላል እንግዲህ ወደ ገዳማት ስንሄድ ጽማዊ ፈልገን ነው ወደ ገዳማት ስን ትልቁ ምክንያት በዚህ በሁለተኛ ጢሞቴዎስ ምዕራፍ ሁለት ላይ አንድ ኃይለ ቃል አለ ከክፉ የጎልማሳነት ምኞት ሽሽ በንጹህም ልብ ጌታን ከሚጠሩ ጋራ ጽድቅን እምነትን ፍቅርን ሰላምን አጥብቀ ተከተል ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንሳን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ህያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አይምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይክታ ይላል ከዚህ ሀሳብ ተነስተን ስንመለከት አንድ ንስሐ ነው ሁለተኛ ይሄ ንስሐ ደግሞ ከክፉ የጎል ምኞት ለዛ የማይቀሰቅስ የሆኑ አጠቃላይ ስርዓቱ አጠቃላይ ጉዳዩ ያንን ማይከል ያደረገ ነው በዛ ላይ ደግሞ በንጹህ ልብ መጥራት አለ ጽድቅን እምነትን ፍቅርና ሰላምን መሻት አለ ይሄን ከሚሹ ጋር አብረ ይላል ከዚህ መልእክት አንጻር ወደ ገዳማት እነዚህን መንፈሳዊ የመጽሐፍ ቅዱስ መልእክቶች ለመኖር ሲባል ገዳም የተሻለ ስፍራ ነው ተብሎ ይታመናል እንደ ቤተ የተደረገው ይህንኑ ማይከል አድርጎ ለጸሎት የተሰሩ ስፍራዎች ናቸው ማለት ነው ትልቁ የገዳማውያን አስፈላጊነት በአንድ መወሰን ያቃተው አለም ከናካቴው ትቶ መኖር እንደሚቻል እያየ የእሱን ከልክ ማለፍ ከህግ መትረፍ ራሱን እየገመገመ የሚያዳምጥበት ነው ማለት በዚህ በአንደኛ ቆሮንቶስ ምዕራፍ 9 ላይ የመጨረሻውን ሐሳብ ሌሎችን ከሰበኩ በኋላ በራሴ የተጣልኩ እንዳለሆን ስጋዬን እየጎሰም አስገዘዋለሁ ስለ ስንል ገዳማት ብለን ስንል ጾም ብለን ስንል ጸሎት ብለን ስንል ስጋችንን እየጎሰም ለመንፈሳዊ የምናስገዛበት አንዱ ስርዓተ ቤተ ነው ማለት ነው መልካም አባታችን ሰፊ ማብራሪያ ነው እየሰጡን የሚገኙት ከልብ እናመሰግናለን ከመቤታችን እድገት ጋር በተያዘ እንግዲህ የሚነሱ የተለያዩ ሀሳቦች አሉ መጽሐፍ ቅዱሳዊ ማስረጃ እናገኛለን ወይ አለ ወይ ስለ እርገቷ መጽሐፍ ቅዱሳዊ ማስረጃ አለ በደንብ የመጀመሪያው አምስቱም ስድስቱም የኦሪየንታል ወይንም የኛ ኦርቶዶክሶች ኤርትራቤይ አርመንም ማነው ስድስቱም በቃ እነሶሪያ እነህንድ እነ ግብፅ እነ ኮፕቲክ ማለት ነው አምስቱም ስድስቱም ከኤርትራን ጨምሮ ስድስቱም የሚስማሙበት ስለ እመቤታችን ትንሣኤና እርገት ከሚነገሩ የመጽሐፍ ቅዱስ መነሻዎች የመጀመሪያው የነቢዩ የቅዱስ ዳዊት መዝሙር ነው መዝሙር 31 ቁጥር 10 ላይ ተንስ እግዚኦ ውስተ እረፍትከ አንተ ወታ ቦታ መቅደስከ ወደ አማርኛ ሲመለስ ምን ማለት ነው አቤቱ ወደ እረፍት ተነስ አንተና የመቅደስም ታቦት ተነስ አንተና የመቅደስህም መቅደስ አንተ ብቻ ሁለት ናቸው በወይ የተጫፈረ ነው ተነስ ብቻ ብሎ አንተ ማን የተባለው ክርስቶስ ነው በወይ ተጫፈረው ታቦት ተብሎ የተነገረው ማነው ነው ይሄ ትንሽ መፈተሽ ፈልጋ ግን ሁሉም የሚጠቀሙበት የመጀመሪያው አንተና የቤተ መቅደስ ታቦት አለ እሱና በወይ የተጫፈረ ሁለት አካል ናቸው ተነሽዎቹ አንተ የተባለው ክርስቶስ ነው ከክርስቶስ ጋር በቅርበት ያለ በታቦት የተመሰለ አካል ምእመናንን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስ ታቦት ድንግል ማርያምን ይዘ ተነሳለ ተነሳለ እንግዲህ ይህን ከድንግል ማርያም ትንሳኤ ጋር አያይዞ መጥቀስ አሁን የተጀመረ እንዳደለ በሁሉም አብያተ ክርስቲያናት ከጥንት ጀምሮ የመጣ መነሻ እንደሆነ አይተናል ንጉሥ ሰለሞንም በዚህ በመሌ መሌ ዘ ሶሎሞን የሚባል ምዕራፍ ሁለት ቁጥር አስር ላይ ውዴ እንዲህ ብሎ ተናገረኝ ወዳጄ ሆይ ተንሽ ውበቴ ሆይ ነይ ብሏል እዚህ ላይ ወዳጄ ውበቴ የተባለች መፊታችን ቅዱስ ጅንግል ማርያም ናት እንግዲህ ክቡር ዳዊት በመዝሙር 45 ቁጥር ላይ በወርቅ ልብስ ተጎናስፋ ተሸፋፍና ንግስቲቱ በቀኝ ትቆማለች አለ ወስቀጉም ንግሥት በማ በአልባሰ ወርቅ ፅፍት ወሁብር አለ ይሄ ንግስቲቱ በሰጣት ቅብር ቀኝ ግምጃን ዘቦ ለብሳ በቀኝ ትቆማለች እነዚህ እነዚህ ወደ ቀደመ ክብሩ እንዳረገ መቤታችንም ወደ ተዘጋጀላት በልጇ ወደ ተዘጋጀላት የክብር ስፍራ ማድረጓን ይናገራል አደለ ወትቃውም ንግስት በቀኝ ትቆማለች ንግስቲቱ ከድንግል ማርያም ብዙ ንግስት ተብለው ሊጠሩ የሚችሉ ሰማዊ ስም ስያሜ ሊሰጣቸው የሚችሉ ነገሮች ሊኖሩ ይችላል ወልቁ ግን ከድንግል ማርያም ውጭ ለማን ይሆናል በአባው አስተምሮ ለምሳሌ የመጀመሪያው ስለመቤታችን መቤታችን እርገት የጻፈው የመጀመሪያው ከ1500 ዓመታት በፊት የዛሬ 1500 ዓመት በፊት የጻፈ ታላቅ አባት አለ ይህ የእስክንድሪያው ፓትሪያሪክ ቴዎዲዮስዎስ የሚባለው ታሪኩ ማየት ይቻላል ጽሁፉ ማግኘት ይቻላል እሱ ስለመቤታችን መቤታችን ረብት ትንሣኤ ታሪክ በሰፊው ከዛሬ ከ1500 ዓመታት በፊት በዝርዝር ጽፎ እናገኛለን። ቅዱስ ያሬድም ከዛሬ መቶ ዓመታት በፊት ሱም ጽፎልናል ይሄ ግን ሊቀባጳስ በ6 ክፍለ ዘመን ማለታችን ነው ቀላል አደለም ከዛሬ 1500 ዓመታት በፊት ማለታችን ነው እና በዚህ መጽሕፍት ላይ የተጻፈው ነገር ምንድ ነው በነገረ ማርያም ልቃውን ዘንድ ብዙ የተጻፉ ነገሮች አሉ አደለ እንደውም ሊቁ ዮሐን ዘደማስቆ ብዙ ነገር ጽፎልን ሐዋርያን አብያተ ክርስቲያናት ሁሉ በድርሳኖቻቸው ላይ ስለ ቅዱስ ድንግል ማርያም ትንሣኤ በአነሱ ቁጥር በአለ እርገቷን በአለ ረፍቷን በአለ እርገቷን ሳይነቁ አብረው ሳያሰናስሉ ተናግረው አያውቁም ብዙ ብለዋል ይህንን ሀሳብ በእርግጥ ወደ ረፍት ተነስ አንተና የቤተ መቅደስ ታቦት የሚለው ሀሳብ አንዳንድ ሰዎች ይህ እኮ በብሉ ኪዳን የተነገረ ነው እንዴት ሆኖ ነው ወደፊት የሚሆነው ይላል እንዴ አዲስ ኪዳን ማለት እኮ በብሉ ኪዳን የተነገረ ነው እንዴት አድርጎ ነው አዲስ ኪዳን የሚሆነው ብሉ ኪዳን አዲስ ኪዳን የለም በብሉ እየተቀመጠ ኮ ነው በዲስ የተተገበረው በሀዲስ የተተገበረው ያለ መሠረት የሚወጣ አንድ ነገር መነሻ ከሌለ መድረሻ የለውም መነሻ ለመድረሻ መድረሻ ለመነሻ ትርጉም አልባ ነው በእርግጥ ይህን ከድንግል ማርያም ጋር ምን ያገናኘዋል ነው ተንስ ዚዮስ ተረፍት ታቦተ መቅደስ አንተና ታቦት የሚለውን ከድንግል ማርያም ትንሳይ ጋር ምን ያገናኘዋል የሚሉ አሉ መጽሐፍ ቅዱስ መመርመር ነ ብሎ ኪዳን ነው የሚሉ አሉ ብሎ ኪዳን ለአዲሳት እንዴት ይጠቀሳሉ የሚለው መፈተሽ ነው በመጀመሪያ ደረጃ የሙሴ ህግጋት የነቢያት መጽሐፍት የዳዊት መዝሙራት ለክርስቲያኖች ምንድን ናቸው ብለን ጠየቅ ክርስቶስ ምን ብሎ መለሰ አ የዳዊት መዝሙር ነው ተንሰ አንተ ወታ ቦተ መቅደስ ገብለን ስንል የዳዊት መዝሙር ነው አይደለ የዳዊት መዝሙር ለክርስቲያኖች ምናቸው ነው ብለን ስንል ክርስቶስ ምን ብሎ መለሰ ማለት ያስፈልጋል ጌታችን መድኃኒታችን ኢየሱስ ክርስቶስ በሙሴ ህግና በነቢያት በመዝሙራትም ስለኔ እኔ የተጻፈው ሁሉ ሊፈጸም ይገባል ስለማ ስለ እኔ እሱ ማን ነው ክርስቶስ ክርስቶስ ብለን ስንማታች ሰው የሆነው አምላክ ሰው የሆነው እንዴት ነው የመውረድ የመወለዱ ነገር ያለ ቅድስ ድንግል ማርያም የተተገበረ ነው ወይ ስለ እሱ የተነገረ ነገር በሙሉ ስለማም ይነገራል ስለ ቅድስ ድንግል ማርያም ስለ መወለዱ ከተነገረ ስለ እናቱ ይነገራል እንዴት እንደምትወልደው የት እንደሚወለድ ከተነገረ የእናቱ አድራሻ ይነገራል ማለት ነው ስለዚህ ይህንን ማየት ያስፈልጋል በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ የብሉ ኪዳን በሁለቱ የማውሴን መንገደኞች ማስታወስ እንችላለን አደለ እነሱ ምንድነው የሚሉት ከሙሴና ከነቢያት ጀምሮ ስለ እርሱ የተጻፈውን ይተረጉምላቸው የሚለውን ሀሳብ እሱን ሲተረጉምልን ልባችን ይቃጠልብን አልነበረምን ምን አሉ ምንና ምን ሲተረጉም የሙሴን ነቢያቱን ከኋላ ያለውን ህግጋቱም ማለት ነው ስለዚህ በመንገድ ሲናገር መጽሐፍ ሲከፍትልን ልባችን ይቃጠልብን አልነበረም ብለው አሁንም በብሉ ኪዳን በእርግጥ ለክርስቶስ እንደሚናገር በሚገባ ትርጉምን ከተረዳን ልባችን በጥልቅ መቃጠሉ በተማስቶ መነጠቆ አይቀርም በተመስጦ መነጠቆ አይቀር ምክንያቱም ብሉ ኪዳን ማለት የሚመጣው ክርስቶስ እንዴት እንደሚመጣ የሚናገር መጽሐፍ ማለት ነው አስቀድሞ ከመጪው በፊት እንደሚመጣ የተላከው ደብዳቤ ነው ይመጣል እና ተቀበሉት እኮ ነው ብሉ ኪዳን ማለት አንድ ታላቅ ሰማያዊ ንጉስ ወደ እናንተ ይመጣል ና እንድትቀበሉት የሚል ደብዳቤ እኮ ነው ከማ ከእግዚአብሔር ከእግዚአብሔር የተሰጠ ደብዳቤ ነው ማን ነው እንዲ ነው ምልክቱ ቀኑ ጉዳዩ የሚሰራው ስራ ተልኮ በዝርዝር የተጻፈበት ማለት ነው አዲስ ኪዳን ያ ተልኮ እንዴት እንደተፈጸመ የምንረዳበት ነው ስለዚህ ዳዊት የተናገረው ጌታችን መናታችን ኢየሱስ ክርስቶስ ስለ እኔ በመዝሙር በዳዊት ተጽፈዋል እንደገና በህግና በነቢያት በሙሴ መጽሐፍ ተጽፈዋል እንደገና ብሉይ ኪዳን እያነበብን በአዲስ ኪዳን የሚስጥር ባህር ውስጥ መዋኘት እንችላለን ለምሳሌ በህብረ አምሳል የተገለጡትን አስቀድሞ የተነገረውን በምክንያት ለምሳሌ ይሄ እነዚህ የፕራይማሪ አፕሊኬሽን የምላቸው ወይንም ደግሞ ቲፖሎጂ የምንለው የመጽሐፍ ወይንም ፍጻሜውን ደግሞ የሚለው አልቲሜት ፉልፍልመንት የኪዳናቱን ፍጹምነት የምንላቸው ስንረዳ በታሪክ ትንቢት ሁሉ ውስጥ መዳን ያለም ክርስቶስ ነው በአምሳ ሁለቱ ኅብረ መልክ በተቀመጡት ምሳሌዎች ውስጥ ክርስቶስን እያየን የምትወልደውን ድንግል ማርያምንም እየተመለከት እንደነቃለን ለምሳሌ አዳም የክርስቶስ ምሳሌ ሆኖ ስናየው አዳምን ያለ አባት ያስገኘችው መሬት ያለ ወንድ ዘር የወለደችውን ድንግል ማርያምን ታስታውሰናለች አለ ያቺ መሬት ሳይዘሩባት እንዳበቀለች ድንግል ማርያምም ያለ ወንድ ዘር ክርስቶስ ላይ መውለዷ ምሳሌ ነው አብርሃም የሰዋውን በግ ስንመለከት ቀንዱ እንደታሰረ የመጣ በግ ስናይ የድንግልና ማህተም ሳይፈታ የወለደችው የበጉና ጥጻ ሳቢያ ድንግል ማርያም እናያታለን ምክንያቱ ነው እሱ ማን ነው የድንግል ማርያም ልጅ ነው ስለ ድንግል ማርያም ስለ ክርስቶስ ስናወራ መወለዱኖ እየተናገርን ያለ ነው የአዲስ ጊዳም ሚስጥር በክርስቶስ ሰው የመሆን በስጋ የመገለጥ ሚስጥር ነው ያ ሚስጥር ደግሞ ስጋ የሚለው ሚስጥር ስናይ መለኮታ ነው ያን የሰውን ስጋ ስጋው አደረገ የሰውን ባህሪ ባህሪው አደረገ ስንል የድንግል ማርያም ባህሪ ባህሪው አደረገ የድንግል ማርያምን ስጋ ስጋው አደረገ እያለ ነው ስለዚህ ወደ መገናኛው ድንኳን ገብተን አደለ ስለ መገናኛው ድንኳን ብዙ ተጽፏል ሐዋርያው ቅዱስ ጳውሎስ ብዙ ብሎለታል ስለ መገናኛው ድንኳን ገብተን ስናወራ እርሱ መብራት ሆኖ ስናየው እርሷ ደግሞ መቅረዝ ሆና እናገኛታለን ምክንያቱ ውስጥ የሚኒስትር አስቸጋሪ ጉዳይ ነው እሱ ዕጣን ሲሆን እርሷ ደግሞ ማይጠን ሆና እናገኛታለን እርሱ ታቦት ሲሆን እርሱ ደግሞ እርሷ ደግሞ ምን ትሆናለች ታቦቱ ያለበት ቅዱስተ ቅዱሳን ትሆናለች እሱ ጽላት ሲሆን እርሷ ደግሞ የጽላቱ ማደሪያ አንቲ ታቦት ዘበአማ ታቦት ሆና እናገኛታለን ተንስ እግዚኦ ውስጠረፍቶ አንተ ታቦተ መቅደስ ስቀም ታቦቶን እናያታለን እርሱ በጽላት ላይ የተጻፈው አሰርቶ ቃላት ወይም ህደ እግዚአብሔር በአጻባ እግዚአብሔር በአጻባ እግዚአብሔር ማለት በእግዚአብሔር ጣት የተጻፉትን አሰርቱን ቃላት ሆኖ ስናየው እርሷን ደግሞ ያ ቃል የተጻፈባት ፅላት ሆነ እናያታለን አንቲ እንላታለን እርሱ የተሰወርምና መና ሲሆን እርሷ ደግሞ የመናው መሰብ ወርቅ ድንግል ማርያም ሆና እናገኛታለን ሰባ ሰገል ህፃኑን ከእናቱ ከማርያም ጋር አይተው ማደረጉ አዩት ነው አይደለ ከናቱ ጋር አዩት አዲስ ጊዳን ህፃኑን ከናቱ ጋር አዩት ተወለደ ነው ብሉይ ደግሞ እንዴት እንደሚወለድ ከናቱ ጋር ህፃኑን ያሳየን የሚስጥር ሰደር ነው የሚስጥር ምክንያቱ ስ የተጻፈው ነሱ ነው ለሚመጣው የተዘጋጀ ደብዳቤ ነው የሚመጣው ሰው እንዴት ሆኖ እንደሚመጣ ከድንግል ባርያም በላይ ማስረጃ ማን ይኖራል ምልክቱ ድንግል በድንግልና ጸንሳለች አይደለም ምልክቱ ድንግል ማርያም ናት ስለዚህ እኛም አሁን እሱን ከህፃኑ ጋር አዩት እንደተባለ እኛም ብሉያትን ስንፈትሽ የብሎያትን መጽሐፍ ስንመረምር የጌታችንን ምሳሌ ባነበብንበት ስፍራ ሁሉ ህፃኑን ከእናቱ ከድንግል ማርያም ጋር እናየዋለን ያለዚያማ ምኑን ተወለዳ ምኑን አዲሱ ስርዓት የታለ አዲሱ ስርዓት እኮ መወለዱ ነው መውለዱ ወላጁን ያገለለ ልደት ምን አይነት ልደት ነው መነሻ የሌለው ልደስ ምን አይነት ምላት ይኖረዋል ምን አይነት ትርጉም ይሰጣል ስለዚህ እናለ ስለ ክርስቶስ በሚናገሩት የብሊኩላ መጽሐፍት ውስጥ እንኳ ድንግል ማርያም ቀርጦ ስለ ይሁዳም ተነግሯል አለ ስለ ስለ ይሁዳ ራሱ የተነገረ የዮሴፍ የክርስቶስ ምሳሌ ሲሆን ዮሴፍ በሀያ ብር እንዲሸጥ ሀሳብ ያቀረው ወንድ ይሁዳ ደግሞ የአስቆሮቱ ይሁዳ ምሳሌ ነበር እንኳን አደለም የተሸጠውን ክርስቶስ የሸጠውን ይሁዳን አይተናል እንኳን የተወለደውን ክርስቶስ የወለደችውን ድንግል ማርያምን እሱን ካላሟላማ የብሉ ክዳል እንዴት አድርጎ አዲስን ማሳየት ይችላል እናየዋለን ስለዚህ ቅዱስ ዳዊት ስለ ታቦት የተናገረው እኛ ስለ ድንግል ማርያም ሆኖ እንዲሰማን ያደረገው ራሱ ዳዊት ነው እንዴት ብለን ጥቂት ነገሮችን አብረን ለምሳሌ ዳዊትን የእግዚአብሔር ታቦት ወደ እርሱ ስትመጣ የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አላለለን ሲል ሰንሰሟል በዚህ በሁለተኛ ሳሙኤል ምዕራፍ 6 ቁጥር ዘጠኝ ላይ ሰማለን አይደለ ይሄን ንግግር ኤልሳቤት ሰደግመው እና ያላን ኤልሳቤት ምን አለች የጌታዬ እናት ወደ እኔ ትመጪ ዘንድ ይህ እንዴት ይሆንልኛል የዳዊትን ቃል ዳዊት ለታቦቱ የተናገረውን ኤልሳቤጥ ደግሞ ለድንግል ማርያም ሰደግመው እናያለን ያ መነሻ ከሆነ ያ ከተፈጸመ የሚፈጸም ከሆነ መነሻው የአዲስ ቂዳን መሰረት ከሆነ ፍቺው አዲስ ቂዳን ከሆነ ከድንግል ማርያም ውጭ ሌላ ማን ይመጣል ማን ይመጣል ስለዚህ ሉቃስ 1 43 ላይ እናየዋለን እንደገና ዳዊት የፈራው ታቦት ወደ እርሱ ሲቀርብ ከዙፋኑ ተነስቶ በፊቱ በታቦቱ ፊት እየዘለለ ሚስቱ ሜልኮ እየተሳለቀችበት ተሳለቀችበት ዘመር አይደለ ተሳለቀችበት በታቦቱ ፊት ሲዘል ዘሎ እንዴት ትዘላለህ ብላ በዚህ በሁለተኛ ሳሙኤል 6 16 ላይ የምናየው ይህን በኤልሳቤት ማህፀን ውስጥ የነበረ ዮሐንስ የድንግልን ሰላምታ በሰማ ጊዜ ፅንሱ በማህፀኔ በደስታ ዘለዋለና ስትል ኤልሳቤጥንን እንሰማታል እንደገና ቅዱስ ጎርጎሪ ዘንስ ውስጥ የድንግል ማርያምን የልጇን ክብር ላልገባቸው ሰዎች እንደ ዮሐንስ በማህፀን ውስጥ መዝለል ቢያቅታችሁ ምን ነው ነፍስ ካወቃችሁ በኋላ እንኳን ለእግዚአብሔር ማደሪያ እንደ ዳዊት በምስጋና መዝለል ተሳናችሁ ይላል ስለዚህ እኛ ምን የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት ሶስት ወር ቆየች እንደተባለ ማርያምም ምንድነው በዘካርያስ ቤት ሶስት ወር ያህል ቆየሽ ተብሎ ተጻፈ ተጽፋ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 56 ላይ እንደገና ሁለተኛ ሳሙኤል ምዕራፍ 6 ቁጥር 11 ላይ ስለዚህ ተጽፏል የድንግል ማርያም ታሪክ ከእግዚአብሔር ማደሪያ ከታቦቱ ታሪክ ጋር አንድ ሆነ ስለዚህ አንድ ከሆነ ብሉኪዳን ኪዳን በአዲስ የተፈታ ከሆነ እና ያንን ምን ብለ ከቅድስ ድንግል ማርያም በራቀ ለማን እንፍታው ምን ብለን እንፍታው ምን ተብሎ ይፈታ የነገር ማርያምን ታሪክ ለምሳሌ ታቦቱ በወርቅ እንደተለበጠ በንጽህና ማጌጧል ታቦቱ በመቅደስ እንደኖረ በቤተ መቅደስ መኖሯል ታቦቱን በአሮን በትር መስለን ስንናገር የአሮን በትር እንደጠበቃት በትሩ ያበበች ዮሴፍን የጠበቃትን እንዲ በድንግል ማርያም ከዛ ውጭ እንዴት ልናየው እንችል ታቦቱን የነካ ኦዛ እንደተቀሰፈ ድንግል ማርያምን የነካ ታፋንያስ ይቀሰፍ ከሱ ውጭ ታዲያምን ብለን እንፍታው እንግዲህ አረቀን መጽሐፍ ቅዱስ የሚለን ይሄንን ነው ማለት ነው ስለዚህ መቅደስ የተባለው የሰውነት ማደሪያ የሆነው መቅደስ የተባለችው ደግሞ ወይም ታቦት የተባለችው በቤተ መቅደሱ የምትገኘው ድንግል ማርያም አለም ታቦት ሲባል መቅደስ የሆነችው ድንግል ማርያምን የሚያሳይ ነው ማለት ነው ክርስቶስ እንግዲህ ሰውነቱን ይህን መቅደስ አፍርሶ አለ ይህም መቅደስ አፍርሱት አለ መቅደስ የሰው ምሳሌ ነው አደለ ከዛ ይህንን ቤተ መቅደስ ስለ ስለ ሰውነቱ ይናገር ነበር ተብሎ ተጽፏል መቅደስ የሰውነት ምሳሌ ነው ስለዚህ አቤቱ ወደ ረፍት ተነስ አንተና የቤተ መቅደስ ማለት እንግዲህ ጳውሎስ ወደ ረፍቱ ለመግባት እንትጋ እንዳለው ጌታ ሆይ ረፍት ወደተባለ ወደ መንግስተ ረፍት ወደተባለ ወደ ሰማያት ወደ አንተ ወደ ተነስተን እንግዲህ መጨረሻችን የአንተ መንግስት ይሆን ነው የቤተመንግስት ማለት የቅዱስ ድንግል ማርያምን የሚናገር ነው ማለት ነው አባታችን ያው እንግዲህ ሐዋርያት የመቤታችን እርገት ሳያዩ ለምን ሆነ ብለው ጾም እንደ ጾሙ ሱባኤ እንደገቡ አይተናል ተረድተናል ከዛ በፊት ግን የጌታችንን እርገት ያላዩ ሐዋርያት አልነበሩም ይ አሁን ጌታችን ኢየሱስ ክርስቶስ ከእርገት ከትንሣኤው እስከ እርገቱ ባለው ጊዜ አርባውን ቀን ሙሉ አልተለያቸውም ለአንድም ለሁለትም እያለ አርባውን ቀን ሙሉ አልተለያቸውም ነገር ግን ሐዋርያት በሙሉ አንድ ላይ ሆኖ ባለበት አስር ጊዜ ተገልጦላቸዋል መቼ ከትንሣኤው እስከ እርገቱ ባለው ጊዜ ማለት ነው አስረኛው ደግሞ የእርገቱ ዕለት ነበረ እዚህ ዕለት አስተማራቸው ያስተማራቸው ስለ መንፈስ ቅዱስ መውረድ ከዛ በኋላ ስለሚኖራቸው ስለ ስለህይወታቸው ስለ ያን አጠቃላይ ብቸኛ እንደማይሆኑ የመንፈስ ቅዱስን መውረድ ከነገራቸው በኋላ እንደውም በቀጥታ ቃሉን ከመጽሐፍ ቅዱስ ሀሳቡን ብናየው ጥሩ ይመስለኛል ስራ ምዕራፍ ቁጥር 8 ትምህርቱን ቁጥር ስምንት ላይ እናገኘዋለን ከትምህርቱ በኋላ ደግሞ የሆነውን ቁጥር ዘጠኝ ላይ ይነግረናል ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ ይላል ቁጥር 9 ላይ ወረድ ብለን ስንመለከት ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ደመናም ከዓይናቸው ሰውራ ተቀበለችው እነርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ የለበሱ ሁለት ሰዎች ባጠገባቸው ቆሙ ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል አሏቸው ይላል ከዚህ ሀሳብ የምንረዳው በተለይ በአስረኛው መገለጥ አንድ ላይ እያሉ ማለት ነው እንደ መጽሐፍ ቅዱስ ላይ ሶስተኛው ነው ይላል ሲገለጥላቸው ሶስተኛው ነው ከትንሰ በኋላ ይላል ሶስተኛው ነው ብሎ ሲል ሶስተኛ ቀን ነው ማለት አንድ ላይ አንድ ላይ ሶስተኛ ጊዜ ተገለጠላቸው ሲል ነው እንጂ አርባውን ቀን ብሎ አልተለያቸውም አስተማራቸው ይላል ስለዚህ የመጨረሻው ቀን ሐዋርያት እያሉ እያዩት ካስተማራቸው በኋላ ተሰናብቷቸው ከፍ ከፍ ብሎ እንዳረገ በግልጽ ይነሳ መልካም ሌላው የጌታችን እርገትና የመቤታችን እርገት ልዩነቱ ምንድን ነው የጌታችን እርገት ብለን ስንል እሷ አስነሻ አያስፈልገውም በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ አስነሻ አያስፈልገውም የመቤታችን እርገት ግን አስነሻ አላት አስነሹ ልጇ ኢየሱስ ክርስቶስ ነው እሱ በባህሪው ነው እሷ ደግሞ በጸጋ ነው እሱ አምላክ ነው እሷ ደግሞ ፍጡር ናት እሱ ፈጣሪ ነው እሷ ደግሞ ሰው ናት አደለ ልዩነቱ ይሄ ነው እሱ አምላክ ነው በአምላክነቱ እሷ ደግሞ ሰው እንደመሆኗ የጌታን ናት ብትሆንም ከልጇ በተሰጣት ጸጋ በጸጋው በእግዚአብሔር አስነሻላት ማለት ነው ልዩነቱ እሱ ነው መልካም አባታችን ያው ሰፋ ያለ ማብራሪያ ነው እያደረጉን ያሉት በዚሁ በጾመ ፍልሰታ እንዲሁም በሱባ ዙሪያ ላይ ማለት ነው ጥያቄያችንን እየፈጸምን ነው በመጨረሻም እንግዲህ እንደ ማጠቃለያም ብናድርገው ና አሁን እኛም እየተገበር ነው ካለው ነገር አንጻር ብንመለከተው አመጣጡን በተመለከተ በኢትዮጵያ መቺና እንዴት ተጀመረ የሚለውን ሀሳብ በመጨረሻ እንመልከት በኢትዮጵያ ብለን ስንል እንግዲህ ከአራተኛው መቶ ክፍለ ዘመን ጀምሮ ክርስትና ወደ ኢትዮጵያ ከመጣበት ጊዜ አንስቶ የተጻፉ የሐዋርያት ትውፊቶች አሉ በየትኞቹም በቅድም ባነሳቸው በስድስቱም ኦሪንታል አብያተ ክርስቲያናት መካከል ስለመቤታችን ተጽፎ እናገኛለን አንድ ነገር ማሰብ ያለብን አሁን ያለው ስርዓት አምልኮ የዛን ጊዜ የተሰራና ተጠብቆ የመጣ ማለት አይደለም ስርዓት አምልኮዋን የምትሰራው በየጊዜው ቤተክርስቲያን ናት አንድ ነገር እናስብ ቤተ ክርስቲያን ባለስልጣን ናት የመጀመሪያ የስርዓት አምልኮ መመሪያ አድርጋ ያዘጋጀችው የአዲስ ኪዳናትን መጻሕፍት ነው ቀጥሎ የስርዓት መጻሕፍትን አዘጋጅታለች ቀጥሎ ደግሞ ስርዓትን ሰርታለች ማለት ነው ስለዚህ በአንዴ እዚህ የደረሰ ሳይሆን በሐዋርያት የተደጋገሙ ጉባኤዎች ለምሳሌ በተለይ አሪዎስን ረተው አውግዘው ከለዩ በኋላ ወደ እዛን ሁለት ሀያ የሚሆኑ ስርዓተ ቤተክርስቲያናትን ክርስቲያናትን ሰርታለች ከዛ በኋላ ደግሞ በአትናትዮስ ምክንያት ችግር ተፈጥሮ ስለነበር የቅርብ አካባቢ አባቶች ተሰብስበው ወደ 64 የሚጠጉ አንቀጽ የያዘ ስርዓተ ቤተ ክርስቲያንን ለምሳሌ የትንሣኤውን ሁኔታ የመሳሰሉን ሁኔታ እነዚሁ አባቶች ከዛ በኋላ ጀምሮ ለቤተ ክርስቲያን ስርዓትን እየሰሩ እየሰሩ እያደገ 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 እዚህ ደርሷል ማለት ነው ስለዚህ በኢትዮጵያ በግልጽ መቼ ይታያል ብለን ካል በስድስተኛው መቶ ክፍለ ዘመን በቅዱስ ያሬድ ድርሰቶች ላይ በሰፊ ይታያል በ14ኛው መቶ ደግሞ የ13ኛው በአባተክል ሃይማኖት በገድላት ላይ በግልጽ ይታያል በመጽሐፈ ሚስጥር ላይ በግልጽ ይታያል ስለዚህ 6 ከስድስተኛው መቶ ክፍለ ዘመን በፊት ከሶስተኛው መቶ ክፍለ ዘመን በኋላ በዚህ መካከል የስርዓት ጉዳይ በአብዛኛው የሚወራው የሀዲስ ኪዳን ቤተክርስቲያን በአክሱም ባለ 12 ቤተመቅረሱ ቤተክርስቲያን ተሰርቶ የተመረቀው በ330 ዓ ሲመረቅ እንግዲህ የአዲስ ኪዳን ስርዓት አምልኮ ከዛ በኋላ ወደ ሀገሪቱ እየተስፋፋ እንደመጣ እያደገ እንደመጣ ይነገራል ስለዚህ ስለ ስርዓት አምልኮ ስናወራ ከ33 ዓመ ምት እስከ ስድስተኛው በሆነ ጊዜ ውስጥ የመቤታችንም በረከት ለማግኘት አብ ሐዋርያት ይዘውት የነበረ ስለሆነ ከሐዋርያት ዘመን የጀመረው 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 ይህን የመሰለው የበረከት ምንጭ የሆነው ጾም እንደገና በሐዋርያት አባቶቻችን በአባቶች በሊቃነ ጳጳሳት በፓትሪያርኮች በዛ ተጠብቆ እስካሁን እንደመጣ ቅዱሳን ቱፊቶች ያሳያሉ ማለት ነው ከአተገባበሩ አንፃር ስንመለከት ከሌሎች አተገባበሩ እያደር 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 ነው ያደር ነው ለምሳሌ በጥምቀት ያሉት ስርዓቶች አሁን የመሰለውን ስርዓት ያን ነበረው። ስርዓት አምልኮ ቅዳሴውንም ስናስብ አሁን ያለው ቅዳሴ ያን ያል አሁን ያለው ስርዓት አንድ ምሳሌ እንኳን ብናስብ ፀሐውን ሰው ክርስቲያን የሚል ዜማ ይሄ ማለት ምን ማለት ነው እስከዛ ድረስ የሚገቡ ያልተጠመቁ ሰዎች ለመማር እንደ ትምህርት ይገቡ እንደነበረ ነው ፀው ከተባለ በኋላ ግን የቆራቢዎች ብቻ ስለሆነ ሌሎች እንደሚወጡ ነው እስከዛ አሁን ድንበሩ አለ ነገር ግን ስርአቱ ግን አሁን እንደዚህ አይነት ነገር የለም ያላመኑ ሰዎች ወደ ቤተክርስቲያን ሲገቡ አናይም እያደር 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 በአባቶች ባለመብቱ ባለስልጣኑ ቤተ ክርስቲያን ናት ስለዚህ ስለመ ቤታችን ስንነጋገር በመሰረታዊነት የሐዋርያት ቱፊት እንደሆነ የቱፊት ከሐዋርያት ጋር አብሮ ወደ ሀገራችን እንደመጣ ደግሞ ጎልቶና በልጽጎ በቅዱስ ያሬድ ድርሰቶች ላይ ወጥቶ የሚታይ መሆኑን ያለን ይህንን ስናይ ከሐዋርያት ጀምሮ እንደመጣ እንደ ማንኛውም ስርዓት አምልኮ አብሮ የመጣና ግን ከቅዱስ ያሬድ በፊት የነበረ ከ330 ዓ ምት ደግሞ በኋላ የነበረ እንደሆነ እንረዳለን ለመቋጨት መቋጫ ይበጅለት ከተባለ ከሐዋርያት ስርዓት ጋር ከሐዋርያት ትውፊት ጋር አብሮ የመጣ ትውፊት ነው ማለት ነው አባ ጌዲዮን ብርሃኔ የቅድስ ስላሴ ዩኒቨርሲቲ የነገረ መለኮትና የስነ ልቦና መምህር ስለመጡና የጥያቄዎቻችሁን መልሶች የተሰኘው መራ ግብራችን ላይ ተገኝተው ሰፊ ማብራሪያ ስለሰጡን ከልብ እናመሰግናለን በተመልካቾቻችን ም ስለጋበዛችሁኝ እጅግ አመሰግናለው መልካም እንግዲህ ተመልካቾቻችን ይህ የጥያቄዎቻችሁ መልሶች የተሰኘው መራ ግብራችን ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ መራ ግብራችን ነበረ ስለተከታተላችሁን አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን ክብር ይስጥልን